የአማርኛ አገልግሎት በ19 እና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ የሚያስተላልፈው ፕሮግራም ጀመረ። የሮበርት ሙጋቤ 37 ዓመታት አስተዳደር ዘመን ሲያከትም ዚምባብዌ ዛሬ አዲስ ፕሬዝዳንት አግኝታለች። Today we are witnessing the beginning of a new and እነሆ ዛሬ ከእንግዲህ ሊተረተር መጀመሪያው የሆነ አዲስ የዲሞክራሲ ጥቅል ጅማሮ እየታዘብነን። ዛሬ ቃለ መሐላ የፈጸሙት አዲሱ የዚምባብዌ ፕሬዝዳንት ኤመርሰን ምናንጋጓ ከዛሬ የዕለቱ አብይ ርዕስ ቀዳሚ መሰናዶ ነው። ምናንጋጓ ከፓርቲው መዋቅር ውስጥ የታወቀ ሰው ነው። እንግዲህ የሱ እድል ምንድነው? ሁለት አለበት። አንደኛ ፖለቲካል ተቃዋሚው ኃይል ፈጥሮ ብዙ ዲሞክራሲ ለውጥ ያመጣል የሚል ግምት የለኝም። ግን ምን ፕሮፌሰር ሚንጋ ነጋሽ በሌላው የለቱ አብይ ርዕስ ይዘረዝሩታል። በነገራችን ላይ ፕሮፌሰር ሚንጋ በዚምባብዌ በደቡብ አፍሪካና በዩናይትድ ስቴትስ የተለያዩ ዩኒቨርሲቲዎች ለረጅም ዓመታት ያገለገሉ ናቸው። ዩናይትድ ስቴትስ በሰብአዊ እርዳታና ልማት ዘርፍ ለኢትዮጵያ የምታደርገውን ድጋፍ እንደምትቀጥል አምባሳደር ማይክል ሬነር አስታወቁ። አንዱ የመጽሔት ርዕስ ነው። የሁለተኛው አጋማሽ የዛሬ አርብ ፕሮግራሞች ሰጣ ገባና አፍሪካ በጋዜጦች ናቸው። ህዳር 15 2010 ዓ.ም ተመረተ ነው ዛሬ። ጤና ይስጥልን አድማጮቻችን፣ እንደምን አመሻችሁ። እንደምን አመሻችኋል። የምሽቱ አስተናጋጆች አዲሱ አበበና ቆንጂት ታየነን። ንጉሱ ታምሬ ፕሮግራሙን ይመራል። ዘይነብ የቴክኒክ መሐንዲሷ ነች። መልካም ምሽት እንላለን። እኛ አሁን ወደ ዓለም ዜና ንባብ እናመራለን። ኤመርሰን ምናንጋጓ አዲሱ የዚምባብዌ ፕሬዝዳንት ሆነው ዛሬ ቃለ መሐላቸውን ፈጽመዋል። የ37 ዓመቱን የሮበርት ሙጋቤን አምባገነን አስተዳደር ባከተመው ታሪካዊ ምዕራፍ ምናንጋጓ ባሰሙት ንግግር ሙጋቤን አሞግሰዋቸዋል። አዲሱ ፕሬዝዳንት የሀገራችን አባት ብለው ያድንቋቸው እንጂ የቀድሞው መሪ ስህተትና ኃላፊነት ያለመወጣት ጥፋትንም ፈጽመዋል ሲሉ አምነዋል። በሚቀጥለው ዓመት በሀገራችን ዲሞክራሲያዊ ምርጫ ይካሄዳል ሲሉም ኤመርሰን ምናንጋጓ ቃል ገብተዋል። በዋና ከተማዋ ሐራሬ 60 ሺህ ሰው በሚይዘው ብሔራዊ ስቴዲየም ግጥም ላለው ህዝብ ንግግር ያደረጉት አዲሱ ፕሬዝዳንት አሁን የሚጠብቀን ስራ ታላቋን ሀገራችንን መልሰን መገንባት ነው ብለዋል። ያሉብንን ዓለም አቀፍ እዳዎች ለመክፈል እንሞክራለን፣ የገቢ ሸቀጥ ቁጥጥር ረገብ እናደርጋለን ያሉት አዲሱ ፕሬዝዳንት ህዝቡ የውጭ ምንዛሬ በተሻለ እንዲያገኝ እንሰራለን ሲሉ የተሰበሰበው ህዝብ በጭብጨባ ደስታውን ገልጿል። ፕሬዝዳንት ምናንጋጓ በተጨማሪም በሙጋቤ አስተዳደር መሬታቸውን የተነጠቁ ገበሬዎች ካሳ እንዲከፈላቸው ለማድረግ ቁርጠኛ ነኝ ሲሉ ተናግረዋል። ከዜና ቀጥሎ በአብይ ርዕስ በዚሁ ዙሪያ ዝርዝር ይቀርባል። የህዝባዊ ወያኔ ሀርነት ትግራይ ማዕከላዊ ኮሚቴ ዝግ ስብሰባ መቀሌ ከተማ ላይ ቀጥሏል። ከዚህ ቀደም ከስልጣን የተሰናበቱ አንጋፋ የድርጅቱ አባላትም ተገኝተውበታል። ማንነታቸውን ለመግለጥ ያልፈለጉ ምንጮች እንደሚገልጡት ህወሓት የትግራይንና የኢትዮጵያን ህዝብ በሚገባ አልመራም። አሁን የምንገኝበት አደጋ ላይ የወደቅነውም በሌሎቹ የትግል አጋሮቻችን በሆኑት ድርጅቶች ድክመት ሳይሆን ስራችንንና ኃላፊነታችንን በተጠበቀብን መንገድ ባለመፈጸማችን ነው። ሌላውን ሰበብ ማድረግ አይገባንም በሚል መንፈስ ማዕከላዊ ኮሚቴው ስብሰባውን ቀጥሏል ሲሉ እነዚሁ ማንነታቸውን አንናገርም ያሉ ምንጮች ጠቁመዋል። ግልጥነት በተመላበት መንፈስ የሚካሄደው ሂስና ግለይስ በቃል ብቻ እንጂ የተሰውት ጓዶቻችንን አደራ በተግባር ላይ አላዋልንም በሚል ድምዳሜ ላይም ተደርሷል ይላሉ እነዚሁ ምንጮች። በፊት የድርጅቱ የፖሊት ቢሮ አባላት በነበሩትና አሁን ባሉት አባላት ላይ ያተኮረ ሂስና ግለይስ እየተካሄደ መሆኑንም እነዚሁ ማንነታቸውን የሚያገልጡ ምንጮች ይናገራሉ። ስብሰባው ገና እንደሚቀጥል አሁንም እነዚህ ማንነታቸው ያልተገለጠ ምንጮች አውስተዋል።
ይበዚህ እንዳለ የመቀሌ ከተማ ላይ የተካሄደ ያለውን ስብሰባ ረግጠው ወጥተዋል ተብለው የነበሩት ወይዘሮ አዜብ መስፍን ተመልሰው በመሳተፍ ላይ መሆናቸውን አሁንም ማንነታቸውን ሊገልጹ ያልፈለጉት ምንጮች ጠቁመዋል። ወይዘሮ አዜብ መስፍን ስብሰባው ረግጠው ከወጡ በኋላ ለመመለስ ሞክረው ጥያቄያቸውንና የድርጅቱን ደንብ የጣሱበትን ምክንያት በማመልከቻ እንዲያቀርቡ ተጠይቀው የመጀመሪያው ማመልከቻ በቂ አይደለም ተብሎ ተቀባይነት አላገኘም ብለዋል ምንጮቹ። ለሁለተኛ ጊዜ የጻፉት ደብዳቤ ግን ከብዙ ውጣ ውረድ በኋላ ተቀብለውት ተመልሰው በስብሰባው ለመሳተፍ መቻላቸውን ነው ምንጮቹ የጠቆሙት። ፈርማጮች ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ አማርኛው አገልግሎት ነው። ግብጽ በታወቀው ሰሜናዊ ሲናይ በረሃ በሚገኝ ህዝብ የበዛበት መስጊድ ተጠርጣሪ ታጣቂዎች 235 ሰዎች መግደላቸውን የጸጥታ ባለስልጣናት መናገራቸውን የመንግስቱ ዜና ምንጮች አስታውቀዋል። ጽንፈኞች ከክፍለ ሀገሩ ዋና ከተማ ከኤልሪሽ ወጣ ብሎ በሚገኝ ቢር አል አበድ በሚባል ከተማ የሚገኘውን ኤል ራውዳ መስጂድ ኢላማ ያደረገ ጥቃት ማካሄዳቸውን ባለስልጣናቱ ገልጠዋል። ማንነታቸውን ነው የግብጹ የመንግስት ዜና አገልግሎት ሚና የዘገበው። በአራት መኪናዎች ሆነው የደረሱት ታጣቂዎች ዛሬ ጁማ ጸሎት ላይ በነበሩ ምዕመናን ላይ ተኩስ እንደከፈቱ ባለስልጣናቱ አመልክተዋል። የአይን ምስክሮች በበኩላቸው አምቡላንሶች የጥቃቱን ሰለባዎች ወደ የአቅራቢያ ሆስፒታሎች ሲወስዱ ማየታቸውንም ገልጠዋል። በዘገባዎች መሰረት መስጂዱ ላይ ከደረሰው ፍጅት ተከትሎ የግብጽ የጦር አውሮፕላኖች ሲናይ ውስጥ ሽብርተኞችን ኢላማ ያደረጉ ጥቃቶችን አድርሰዋል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ጥቃቱን በንጹሃንና ይከላከሉት ባልነበራቸው ምዕመናን ላይ የተፈጸመ ዘግናኝ የፈሪ ሽብርተኞች ጥቃት ሲሉ አውግዘውታል። የምስጋና ቀን ታንክስጊቪንግ በዓልን ይዞ የሳምንቱ መጨረሻ ፍሎሪዳ የሚገኙት አስከትለውም ዓለም ሽብርተኝነትን በትዕግስት ሲመለከት ሊመለከት አይገባም ያሉት ፕሬዚዳንቱ በውጊያ ድል መምታትና የህልውናቸው መሰረት የሆነውን ጽንፈኝነት በሁሉም መልኩ ማጋለጥ አለበት ብለዋል። አጎራባች እስራኤል ለግብጽ የሐዘን መግለጫ አስተላልፋለች። የግብጽ የጸጥታ ኃይሎች በተለይ በሰሜኑ ሲናይ አካባቢ የእስልምና መንግስት ብሎ ራሱን ከሚጠራ ቡድን ጋር እየተዋጉ ናቸው። ባለፉት 3 ዓመታት ውስጥ ውጊያው ከተባባሰ ወዲህ ታጣቂዎች ብዙ መቶ ፖሊሶችና ወታደሮች ገድለዋል። የጸጥታ ኃይሎችን ኢላማ የሚያደርጉት ነውጠኞቹ ከሲናይ ውጪ በተለያዩ የግብጽ አካባቢዎች አብያተ ክርስቲያናትና ሲቪሎች ላይ ጥቃት ያደርሳሉ። የቀድሞ የደቡብ አፍሪካ የአካል ጉዳተኞች የሩጫ ስፖርት ኮከብ ኦስካር ፒስቶሪየስ የሴት ጓደኛውን በመግደል ወንጀል መጀመሪያ ላይ ተሰጥቶት የነበረው የእስራት ፍርድ ከእጥፍ በላይ የሚረዝም እንዲሆን አዲስ ብይን መሰጠቱ ተሰማ። የደቡብ አፍሪካ ጠቅላይ ፍርድ ቤት ይግባኝ ችሎት ዛሬ በሰጠው ውሳኔ እስካሁን በእስር ያሳለፈው ጊዜ ታስቦ 13 ዓመት ከአምስት ወር እንዲታሰር ፈርዶበታል። አቃቤ ሕግ የጠየቀው 15 ዓመት ነበር። ሁለት እግሮቹ የተቆረጡት የአካል ጉዳተኞች የኦሊምፒክ ሻምፒዮኑ ፒስቶሪየስ ሪቫ ስቲንካምፕ የተባለችውን የሴት ጓደኛውን በመግደል መጀመሪያ የተሰጠው የስድስት ዓመት እስራት ፍርድ በአስደንጋጭ ሁኔታ የቀለለ ነው ብለው አቃቤ ሕጎች ሲቃወሙ እንደነበረ የሚታወስ ነው። የፓኪስታን ባለስልጣናት በዩናይትድ ስቴትስ የሚፈለጉትንና እንደ አውሮፓ አቆጣጠር በ2008 ዓ ም ህንድ ሙምባይ ከተማ ላይ 168 ሰዎች የተገደሉበት ጥቃት ዋና አቀናባሪ ተብለው የተወነጀሉ ጽንፈኛ የሃይማኖት መሪ ለቀቁ። ፓኪስታን ውስጥ ያስቻለው ፍርድ ቤት የሀገሪቱ መንግስት የሐፌዝ ሳኢድን የቁም እስር ፍርድ በሶስት ወር እንዲያራዘም ያቀረበውን ጥያቄ ውድቅ አድርጎ ለቋቸዋል። ፍርድ ቤቱ የለቀቃቸው መንግስቱ ለመሰረተው የሽብርተኝነት ክስ በቂ ማስረጃ አላቀረበም በሚል ምክንያት ሰጥቷል። የዩናይትድ ስቴትስ የፍርድ ሚኒስቴር ሐፌዝ ሳኢድን በሽብርተኝነት ፈርጆ እንዲያዙ ወይም እንዲገደሉ ለሚያደርግ $10 ሚሊዮን ወሮታ መድቧል። ሳኢድን ፍርድ ቤቱ ከቁም እስር የለቀቃቸው ዛሬ አርብ ሲነጋጋ ነው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
አድማጮች ይህ ዋሽንግተን ዲሲ የሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የምናስተናግዳችሁ ቆንጂት ታዬና አዲሱ አበበ ነን። ወደ መጀመሪያው የመጽሔት ትንታኔ እናልፋለን። ዩናይትድ ስቴትስ በሰብአዊ እርዳታና ልማት ዘርፍ ለኢትዮጵያ የምታደርገውን ድጋፍ እንደምትቀጥል አምባሳደር ማይክል ሬነር አስታውቀዋል። በተለምዶ በሰብአዊ እርዳታ ዘርፍ የማይሳተፉ ቻይናን የመሳሰሉ ሀገሮችም ተሳትፎ እንዲያደርጉ አበረታታለሁ ብለዋል አምባሳደሩ። እስክንድር ፍሬው ከአዲሱ የአሜሪካ አምባሳደር ማይክል ሬነር ጋር ያደረገውን ቃለ ምልልስ መነሻ ያደረገው ዘገባ የመጨረሻው ክፍል ነው። ዛሬ እነሆ። ዩናይትድ ስቴትስ በሰብአዊ እርዳታና ልማት ዘርፍ በየአመቱ ለኢትዮጵያ ወደ 1 ቢሊዮን ዶላር የሚጠጋ ገንዘብ ስታወጣ ቆይታለች። ይህ ደግሞ በዶናልድ ትራምፕ አስተዳደር ዘመንም እንደሚቀጥል ነው አምባሳደር ማይክል ሬነር ያብራሩት። The commitment of the United States to Ethiopia and to the people of Ethiopia is strong and durable. I don't see any fundamental change in that. You mentioned our engagement on humanitarian development. United States ለኢትዮጵያና ለኢትዮጵያ ሕዝብ ያላት ቁርጠኝነት ተንካ ራና የረጅም ጊዜ ነው። ከዚህ አንጻር መሰረታዊ የሆነ ለውጥ አይታየኝም። ከሰባዊና የልማት እርዳታ አንጻር ያለውን ግንኙነት አንስተሃል። ከሰባዊ ድጋፍ አንጻር ድጋፍ የሚያስፈልጋቸው ሰዎች እስካሉ ድረስ መደገፋችንን እንቀጥላለን። እኛ በርግጥ ለኢትዮጵያ ሰባዊ ድጋፍ ለማድረግ በአለም የመጀመሪያውን ደረጃ እንይዛለን። በሰባዊ ድጋፍና በልማት እርዳታ የምናደርገውን አስተዋጽኦ ከደመርከው በአመት ለኢትዮጵያ የምናወጣው 1 ቢሊዮን ዶላር ነው። በርግጥ ከሁለቱም አይነት ድጋፎች አንጻር ተስፋ የሚደረገው ምንድነው? ከጊዜ በኋላ ድጋፍ የማድረጉ አስፈላጊነት ያበቃል የሚል ነው። እናም የሰባዊ ድጋፍ ስናደርግ የሰዎችን አጣዳፊ ፍላጎት ማሟላቱን ብቻ አይደለም የምንመለከተው፣ ከምግብ ከተመጣጣኝ አቅርቦትና ከንጽህና አጠባበቅ አንጻር። የዚህን ቀውስ መሰረታዊ ምክንያት በመመልከት የሚቀንስበትን መንገድ በመፈለግ የኢትዮጵያን ሕዝብ የመቋቋም አቅም ለማሳደግም መንገዶችን እናያለን። ከጊዜ በኋላ በዚህ አንጻር ድጋፍ ማድረግ እንዳያስፈልገን ማለት ነው። በልማት እርዳታ በኩልም በተመሳሳይ የልማት እርዳታ አጠቃላይ ዓላማ አስፈላጊ የሚሆንበትን ምክንያት አልፎ መሄድ ወይም አስፈላጊነት ማስቀረት ነው። እናም በትምህርት በጤና እንክብካቤ እየጨመሩ የመጡ የግብርና ግብአቶች ላይ ገንዘብ ስናወጣ ከጊዜ በኋላ ይህንን ገንዘብ የማውጣት አስፈላጊነት ስለሚቀንስና የሚመጣው ለውጥ ራሱን የሚደግፍና ወይም የሚያስቀጥል ስለሚሆን ነው። ፕሬዚዳንት ትራምፕ እንደ አውሮፓውያን አቆጣጠር ለ2018 ያቀረቡት ረቂቅ በጀት የውጭ እርዳታና ድጋፍን የሚቀንስ ነው። ይህ ግን ለኢትዮጵያ በሚደረገው ሰብአዊ እርዳታና የልማት ድጋፍ ላይ የጎላ ለውጥ እንደማያስከትል ነው አምባሳደሩ ያብራሩት። That is an ongoing discussion between the president and the administration and Congress and the Department of State. I think it is true that there Yeah, በፕሬዝደንቱ ባስተዳደራቸው በኮንግረሱና በውጭ ጉዳይ መስሪያ ቤት መካከል በቀጠለ ውይይት ነው የልማት ድጋፎቻችን በተወሰኑ ገጽታዎች ላይ ቅናሽ ልናይ የምንችልባቸው መንገዶች መኖራቸው እውነት ይመስለኛል። ያ በተወሰነ ደረጃ ተፈጥሯዊና ጤናማ ነገር ነው። ልሰጥህ የምችለው ምሳሌ ኤችአይቪ ኤድስ ነው። የኤችአይቪ ቫይረስ በደማቸው ያሉ ሰዎችን ከመደገፍ አንጻር ከኢትዮጵያ ጋር ከፍተኛ አጋር ነን። ከጊዜ በኋላ ግን ትርጉም ያለው ለውጥ አምጥተናል። በቫይረሱ የሚያዙ ሰዎች ቁጥር ቀንሷል እና ከጊዜ በኋላ ለዚህ ዘርፍ የምንሰጠው ገንዘብ መቀነሱ ተፈጥሯዊና መልካም ነው። ስለዚህ ጤናማና ተፈጥሯዊ ቅናሽ የምናይበት አንዱ መንገድ ነው። በተመሳሳይ ግን በጥቅል ለመናገር በልማትም ሆነ በሰብአዊ እርዳታ ረገድ የምናደርገው ድጋፍ ለረጅም ዓመታት አሁን ባለው ደረጃ ለመቀጠል ቁርጠኞች ነን። ዩናይትድ ስቴትስ ለኢትዮጵያ የምታደርገውን የልማትና የሰብአዊ እርዳታ ድጋፍ አጠናክራ የምትቀጥለው ውጤት እየመጣ በመሆኑ ጭምር መሆኑን አምባሳደሩ ተናግረዋል። የትምህርትና የጤና ተደራሽነትን ከማስፋት የግብርና ውጤትን ከማሻሻል ከኢኮኖሚው እድገት አንጻር ውጤቶች መታየታቸውን መገኘታቸውን ያብራሩት በድርቅ ምክንያት የተከሰተው የሰብአዊ እርዳታ ፍላጎት ግን አሁንም ባለበት መቀጠሉን ጠቁመዋል። It's back to back to back drought as we are in our third year, and unfortunately the projections for the coming month suggest that there will be additional በርግጥ የሚያሳዝን ሁኔታ ለሶስተኛ አመት በተከታታይ የተከሰተ ድርቅ ነው ያለው።
ለቀጣይ ወር ትንበያ የሚያሳየው በተለይም በደቡብና በደቡብ ምስራቅ ሀገሪቱ አካባቢዎች ከአየር ንብረት ጋር የተያያዙ ተጨማሪ ፈተናዎች እንደሚኖሩ ነው። የዩናይትድ ስቴትስ መንግስት ኢትዮጵያውያን የሚያስፈልጋቸውን የምግብና የንጽህና አገልግሎት ሳያገኙ እንዳይቀሩ የሚያስችላቸውን ሰብአዊ ድጋፍ ለመስጠት ያለማወላወል ቁርጠኛ ናት። ነገር ግን በአሁኑ ሁኔታ በጣም ተረብሸናል። ሌሎች ለጋሾችም እንደ ዩናይትድ ስቴትስ ሁሉ የተቻላቸውን ድጋፍ እንዲያደርጉ እንደሚያበረታቱ አምባሳደሩ ገልጸዋል። Just a week or so ago I was in the Somali region specifically to look at the coordination between donors and the government በተለይም በለጋሾችና በመንግስት መካከል እንደዚሁም በለጋሾች በራሳቸው መካከል ያለውን ቅንጅት ለመመልከት ከአንድ ሳምንት በፊት ሶማሌ ክልል ነበርኩ። በዚያ በርካታ ጥሩ ስራዎች እየተሰሩ ነው። ነገር ግን ፈተናው ሰፊ መሆኑን የርዳታ ፍላጎቱም እንዳለ መሆኑ ግልጽ ነው። ሌሎች ለጋሾችም ያንን ለመደገፍ እንዲችሉ ሰፊ ፍላጎት አለ። በተለምዶ በዚህ የሰብአዊ እርዳታ የማይሳተፉ ለጋሾችም የበለጠ መሳተፍ እንደሚችሉ አስባለሁ። በሌሎች የኢትዮጵያ ልማትና ህይወት ዘርፎች በእጅጉ እየተሳተፉ ያሉ የሰላጤውን ሀገራት እንደዚሁም ቻይናን የመሳሰሉ ለጋሾች አሉ። ሁሉም ለጋሾች በዚህ አስፈላጊና አሳማኝ ዘርፍ ለኢትዮጵያ ህዝብ የሚችሉትን ሁሉ እያደረጉ እንደሆኑ እንዲመለከቱ አበረታታለሁ። በኢትዮጵያ አዲሱ የዩናይትድ ስቴትስ አምባሳደር ማይክል ሬነር በዚህ ኃላፊነታቸው ባደረጉት የመጀመሪያ ቃለ ምልልስ በሌሎች ልዩ ልዩ ጉዳዮች ላይ ለተነሱ ጥያቄዎችም ምላሽ መስጠታቸው ይታወሳል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ። በቀጣዩ የመጽሔት ክፍለ ጊዜ ዘገባ ወደ ዚምባብዌ ይሆናል የምናመራው። የሮበርት ሙጋቤ የ37 ዓመታት አስተዳደር ዘመን ሲያከትም ዚምባብዌ ዛሬ አዲስ ፕሬዝዳንት አግኝታለች። ዚምባብዌያውያን ከእንግዲህ ጉዳዮቻቸውንና ችግሮቻቸውን ወደ ጎን የማይገፋ መሪያቸውን የሚሰይሙበትን አዲስ ምርጫ የማድረግም ፍላጎት እንዳላቸው እየተሰማ ነው። አኒታ ፓውል ከዋና ከተማዋ ከሐራሬ ያጠናቀረችው ዘገባ አለ። ሶሎሞን አባተ ያቀርበዋል። የቀድሞው ፕሬዚዳንት ሮበርት ሙጋቤ ልክ የዛሬ 3 ሳምንት ያባረሯቸው የያኔው ምክትል ኤመርሰን ምናንጋጓ ከስደት ተጠርተው ዛሬ ሐራሬ ላይ ቃለ መሐላ ፈጽመው መንበረ ርዕሰ ብሔሩን መቆጣጠራቸው በሮበርት ሙጋቤ የ37 ዓመታት ፈላጭ ቆራጭ አገዛዝ በተከተተበት ሳጥን ክዳን ላይ የመጨረሻውን ሚስማር የመታ ሆኗል። እነሆ ተፈጸመ። የ93 ዓመት ዕድሜ ባለጠጋ አምባገነን ከአምባገነን ባለቤታቸው ታዛቢ ምክትል ፕሬዚደንት ጋር ዚምባብዌያውያን ዛሬ አሰናብተው ፈንጠዝያ ላይ ናቸው። ለውጥ ጠምቷቸዋል። Today we are witnessing the beginning of a new እነሆ ዛሬ ከእንግዲህ ሊተረተር መጀመሪያው የሆነ አዲስ የዲሞክራሲ ጥቅል ጅማሮ እየታዘብነን። ኤመርሰን ምናንጋጓ 60 ሺህ ሰው በሚይዘው የሐራሬ ብሔራዊ ስታዲየም ውስጥ በመታደስ መንፈስ ለተዋጠው ሰው ቃለ መሐላ ከፈጸሙ በኋላ ያደረጉት ንግግር ነው። ወደ ተቃውሞው ጎራ በመታደላው ዋና ከተማይቱ ሐራሬ የሙጋቤ ስልጣን መልቀቅ አዲስ የመራጭ ምዝገባ መነሳሳት እየታየ እንዲመጣ ማድረጉን ባለፉት 4 ቀናት ውስጥም 60 ሺህ ሰው ወጥቶ መመዝገቡን የተቃዋሚውና በሞርጋን ቻንግራይ የሚመራው የዲሞክራሲያዊ ለውጥ ንቅናቄ አንጃ MDCT የምርጫ ጉዳዮች ዳይሬክተር ኢስላም ማድሆሲ አስደናቂ ሲሉ ጠርተውታል። From the time the president resigned, there was an upsurge. People seem to it that it cannot be the military. President Tu Sultan ከለቀቀ ወዲህ የተመዘገበው ሰው ቁጥር አሻቅቧል። ህጋዊና ታማኝ የሆነ ፕሬዝዳንት ሊያመጣ የሚችለው ጦሩ ወይም አንድ ግለሰብ ወይም የግለሰቦች ስብስብ ሰው አስተውሏል። ለብዙ ዚምባብዌያውያን ሮበርት ሙጋቤ ዛሬም ጀግና ናቸው። የነጻነትና የአልበገር ባይነት ምልክት ናቸው። ዛሬም የሚወዳቸው ሰው ብዙ ነው። በቀደም በመባረራቸው ቂም ያልቋጠሩት የዛሬው ፕሬዝዳንት ኤመርሰን ምናንጋጓ በዛሬው የሐራሬ ስታዲየም ንግግራቸው ወቅት እንኳን መሪ እንደሆኑ የሚቀጥሉ
የጦር ሜዳ ጓዴና ባሊንጀራይ ሲሉ አሞካሽተዋቸዋል ሮበርት ሙጋቤን። የፖለቲካ ተንታኙ ኤልተን ዚኪ የሰውን ስነ ልቦና እንዲህ ገልጸውታል። People love Robert Mugabe and they don't wish anything bad for him. ሙጋቤን ይወዳቸዋል። አንዳችም ክፉ ነገር እንዲደርስባቸው አይፈልግም። በርግጥ ሚስተር ሙጋቤና ባለቤታቸው ግሬስ እንዳይከሰሱ ትናንት ከለላ በይፋ ተረጋግጦላቸዋል። የተለየም ሐሳብ ያላቸው ጥቂት አይደሉም። የተቃዋሚው MDCT ፓርቲ ምክትል ሊቀመንበር ሞርጋን ኮሚቺ ለቪኦኤ ሲናገሩ እንዲህ ብለዋል። When I look at Mugabe, I put Mugabe in the same category with me. ሙጋቤን ስመለከት የማስቀምጣቸው ከነሳዳም ሁሴን፣ ከፊዴል ካስትሮ፣ ከሊቢያው ሙአመር ጋዳፊ፣ ከስሎቦዳን ሚሎሴቪች ጋር በአንድ ጎራ ነው። በሐራሬ ጎዳናዎች ላይ ሁሉም ሰው የሚስማማበት አንድ ቁም ነገር አለ። ምርጫዎች በወቅቱ መካሄድ አለባቸው። የኤምዲሲው ኮሚቺም ይህንን ይጠብቃሉ። የዚምባብዌ ህገ መንግስት ምርጫው ከሐምሌ 15 እስከ ነሐሴ 16 ባለው ጊዜ እንዲካሄድ ያዛል። ያ ይከበራል ብለን እናምናለን። ብዙ መራጮች ከመንግስታቸው የሚጠይቁት ነገር ቀላል ነው። I want a government that listens to its people. That is the type of government that I want. ህዝቡን የሚሰማ መንግስት እፈልጋለሁ። የህዝቡን ችግሮች የሚያደምጥና የሚፈታ መንግስት እፈልጋለሁ። የሰውን ፍላጎትና ተስፋ እውን ለማድረግ ሰው ኢዲ እያለ የሚጠራቸው አሮጌው የፓርቲ ካድሬ፣ አሮጌው ባለስልጣን፣ አዲሱ ፕሬዚደንት ይሳካላቸው ይሆን? በዚምባብዌ በደቡብ አፍሪካና ዩናይትድ ስቴትስ ዩኒቨርሲቲዎች ውስጥ በኢትዮጵያ የዘመን አቆጣጠር ከ1985 ዓመተ ምህረት ጀምሮ እያስተማሩ ያሉትና ዚምባብዌንና ደቡባዊውንም የአፍሪካ ክፍል በቅርብ የሚያውቁትን ፕሮፌሰር ሚንጋ ነጋሽን ማምሻውን ደውዬ አግኝቼ ነበር። እንግዲህ ሁለት ነገር ነው ያለው። መሻሻል ስንል በፖለቲካው ላይ ብዙ መሻሻል የሚኖር አይመስለኝም። ምክንያቱም ኤመርሰን መነንጓጓ የጸጥታ ክፍል ሁሉ ኃላፊ የነበረ ነው። እንደውም አዞ ነው ክሮኮዳይል ይባላል፣ ብልጥ ስለሆነ ሰውዬ ይባላል። እና በሙጋቤ ካቢኔት ውስጥ ብዙ ጊዜ የቆየ የጸጥታ ክፍል ኃላፊ የነበረ ሰው ነው። እና በፖለቲካ አካሄዱ ብዙ ሙጋቤ ይቀየራል የሚል ነገር ብዙ ግምት የለኝም። ግን አንዳንድ ሁኔታዎች አሉ። አሁን ጦር ሰራዊቱ ስለሆነ ከፊት እየገፋ ያለው እንደውም ትዝ ላይ የነበረው ኢትዮጵያ ውስጥ በ66 ዓመተ ምህረት የጃንሆይ መንግስት ሲገለበጥ የነበረው አይነት የመንግስት ግልበጣ ይመስል ነበረ። አሁን መነንጓጓን እስከሚያመጡ ድረስ መነንጓጓ ከፓርቲው መዋቅር ውስጥ የታወቀ ሰው ነው። እንግዲህ የሱ እድል ምንድን ነው? ሁለት አለበት። አንደኛ ፖለቲካ ለተቃዋሚው ኃይል ፈጥሮ ብዙ ዲሞክራሲ ለውጥ ያመጣል የሚል ግምት የለኝም። ግን የምዕራቡ ዓለም ደግሞ በሌላ መንገድ ስለሚመለከተው ሙጋቤ ላይ ስለነበር ጥላቸው እነ ዓለም ባንክም እነ IMFም ገንዘብ የሚለቁላቸው ይመስለኛል። እና የኢኮኖሚ እርዳታ እንትን ብሎ ኢኮኖሚ ማዕቀቡ የሚነሳለት ይመስለኛል። አንዳንድ ጥገናዊ ለውጦችም ያደርጋል የሚል ግምት ነው ያለኝ እንጂ ብዙ እንደው ራዲካል የሆነ መሰረታዊ የሆነ ነገር ብዙ ለውጥ ያመጣል የሚል ግምት ብዙ የለኝም። እና የጦር ሰራዊቱም ተጽዕኖ የሚኖርበት ይመስለኛል። እና በነፃ ሆኖ የፖለቲካ መስመሩን ይመራል የሚለው ነገር ገና በሂደት የሚታይ ጉዳይ ነው የሚመስለኝ። አመሰግናለሁ ፕሮፌሰር ሚንጋ ነጋሽን። ከነገ በስቲያ እሁድ ሰፋ አድርጌ ይዣችሁ መለሳለሁ። እንግዲህ ኢዲ አዞው ፕሬዚደንት ኤመርሰን ምናንጋጓ ተስፋዋ እየጨለመባት የመጣችውን ዚምባብዌን ወደ አዲስ መታደስ እንዲወስዱ ይጠበቅባቸዋል። እናመሰግናለን ሰለሞን። በእሁዱ ደግሞ ሰፋ ያለ ከፕሮፌሰር ጋራ የሚኖራችሁን ዝግጅት አድማጮች እንዲከታተሉ በደጋሚ እናስታውቃለን። ከዚምባብዌ ጉዳይ አንወጣም። አሁንም የኢትዮጵያ መንግስት በዚምባብዌ የሚደረግን የአመራረጥ ለውጥ ከኮሎኔል መንግስቱ ኃይለ ማርያም ተላልፎ የመሰጠት እድል ጋር አያይዞ እንደማይመለከት የውጭ ጉዳይ ሚኒስቴር አስታውቋል።
የኢትዮጵያ መንግስት ግለሰቦችን የማደን ሳይሆን የፍርድ ቤት ትዕዛዝን የማስፈጸም ግዴታና ኃላፊነት ነው ያለበት ብለዋል የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ ዓለም። በሌላ በኩል ግብጽ መሪዋና ከኢትዮጵያና ከሱዳን አቻዎቻቸው ጋር የፈረሙትን ስምምነት የሚጥስ ተግባር እየፈጸመች ነው ሲሉ ቃል አቀባዩ በትናንትናው ዕለት በሰጡት መግለጫ ተናግረዋል። እስክንድር ፍሬው ነው ዘገባውን ያላከልን። የሮበርት ሙጋቤ የ37 ዓመታት አመራር አብቅቷል። ኤመርሰን ሙንጋጓም ተተክተዋል። ለዚያች ሀገር የነጻነት ትግል ከፍተኛ አስተዋጽኦ ያደረጉት የቀድሞ የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያምም ኑሯቸውን በዚያው ቀጥለዋል። የሮበርት ሙጋቤን ከስልጣን መውረድ ከኮሎኔል መንግስቱ ኃይለማርያም ጣፋንታ ጋር አያይዘው የሚመለከቱ በርካቶች ናቸው። የኢትዮጵያ መንግስትስ እነኑ የጠየቀዋቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ ዓለም ተቀለለ ያለ ምላሽ መስጠት መርጠዋል። ዚምባብዌ ውስጥ ያለው ሁኔታ መንግስት ሲከታተለው ቆይቷል። በሰላማዊ መንገድ ልባት እንዲያገኝ የኢትዮጵያ መንግስት ፍላጎት ነው። እናንተም እንደምታውቁት የቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ዚምባብዌ ውስጥ ተገኝተው ካገኙ ረጅም ጊዜያቸው ነው። የኢትዮጵያ መንግስት ግለሰቦችን የማደን ፍላጎት ሳይሆን የፍርድ ቤትን ትዕዛዝ የማስፈጸም ግዴታና ኃላፊነት አለበት። ይህ ፍትህን ከማስፈን እንጂ ግለሰቦችን ከማደን ጋር የሚያያዝ አይደለም። እንደ ኮሎኔል መንግስቱ ሁሉ ከዚህ ፊት የተለያየ ክስ ተመስርቶባቸው ውሳኔ የተሰጠባቸው ሰዎች ነበሩ። የሞት ብይን ተበይኖ በኋላ ወደ እድሜ ልክ እንዲወርድ ተደርጎ ከእድሜ ልክ ወደ 20 ዓመት እንዲወርድ ተደርጎ በአመክሮ የተፈቱ ናቸው። ስለዚህ የኢትዮጵያ መንግስት የኮሎኔል መንግስቱን ጉዳይ በዚህ መንፈስ ነው የሚያየው። በሌላም በኩል ግብጽ መሪዋ ከሱዳንና ከኢትዮጵያ አቻዎቻቸው ጋር የፈረሙትን የመርህ ስምምነት የሚጥስ ተግባር እያከናወነች ነው ሲሉ ቃል አቀባዩ ተናግረዋል። የሶስቱ ሀገራት የውሃ ሚኒስትሮች በቅርቡ በካይሮ ያደረጉትና ያለ ስምምነት የተጠናቀቀው ስብሰባ የዚህ ውዝግብ መነሻ ነው። አቶ መለስም ይህንኑ አብራርተዋል። በቅርቡ ካይሮ ጋር ከተካሄደው ስብሰባ ጋር የተነሳው የስብሰባው ስኬታማ ለመሆን የ1929ና 59ን ስምምነት ተቀበሉ አንቀበልም ከሚል የመነጨን አራት ነጥብ ኢትዮጵያ 85% የሚሆነውን የአባይ ውሃ ታመነጫለች። ከዚህ ውሃ የምትጠቀመው 0 ነው። ይህንን ውሃ በጋራ መጠቀም ይቻላል፣ ትርጉም ያለው ተጽዕኖ በማይፈጥር ሁኔታ። ኢትዮጵያ ባልፈረመችው ስምምነት ያረጀና ያፈጀ ስምምነት አትቀይድም። ስለዚህ ትክክለኛው መፍትሄ ሁሉንም የአባይ ተፋሰስ ሀገራት ተጠቃሚ የሚያደርግ ወይም ዊን ዊን ስርዓት መዘርጋት ነው። ኢትዮጵያ ትናንትም ዛሬም ሆነ ነገ መርሃ እና ለትብብርም ዝግጁና ተገዥ ናት። የግብጽ ባለስልጣናትና ተቋማት ከዚህ መንፈስ ተቃራኒ የሆኑ መረጃዎችን ያሳራጩ መሆኑን ይህም ሆነ ተብሎ የተደረገ እንደሆነ ቃል አቀባዩ ተናግረዋል። እነዚህ አስተያየቶች አፍራሽ ናቸው። በተለይም እነዚህ አስተያየቶች የሚሰጡት የፌዴራል ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ደሳለኝ በግብጽ ጉብኝት ያደርጋሉ በሚባልበት ዋዜማ መሆኑ ተገቢ አይደለም። ኢትዮጵያ መንግስት እነዚህ ሁሉ አስተያየቶች እና ሌሎችም የግብጽ ተቋሞች ተግባሮች ያቃቸዋል፣ በሆደ ሰፊነት የሚያልፍባቸው ምክንያት ትብብር ብቸኛው በጋራ የመስሪያ አማራጭ ስለሆነ ነው። ስለዚህ በግብጽ ወገን በኩል ያለው እንቅስቃሴ የሶስቱ ሀገራት መሪዎች የፈረሙትን የመርሆች ስምምነት ወይም ዲክላሬሽን ኦፍ ፕሪንሲፕልስ የሚጥስ ነው። ኢትዮጵያ በመሪዎች የተፈረመው የመርሆች መግለጫ ስምምነት ወይም ዲክላሬሽን ኦፍ ፕሪንሲፕል እንዲከበር በአጽንኦት ታሳስባለች። የግብጽ ዋና ዓላማ እና አካሄድ የኢትዮጵያና ሌሎች የናይል የላይኛው ተፋሰስ ሀገራት በአባይ ውሃ ላይ እንዳይጠቀሙ የመከልከል ጉዳይ ነው። በግብጽ ባለስልጣናትና ተቋማት የሚሰራጩ መረጃዎች ትኩረት ለማስቀየርና የተጀመረውን በጎ የውይይት ሂደት ለማበላሸት የተዘጋጁ መሆናቸውን ቃል አቀባዩ አስረድተዋል። ኢትዮጵያ ግን በዚህ እንደማትዘናጋ ነው የጠቀሱት። እኛ እነሱ ባዘጋጁት ወጥመድ ውስጥ አንገባም ነው ያሉት። ቃል አቀባዩ አክለው እንዳስረዱት የታላቁ የህዳሴ ግድብ ግንባታ የሚቆመውም ሲጠናቀቅ ብቻ ነው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
አድማጮች ይህ ከዋሽንግተን ዲሲ በ1922 እና በ25 ሜትር ባንድ አጭር ሞገድ ደግሞም በናይል ሳት በአማርኛ የሚተላለፍላችሁ ፕሮግራም ነው። አፍሪካ በጋዜጦች የመጀመሪያው የሁለተኛው አጋማሽ ፕሮግራም ነው። አዳነች ፍሳዬ ነች የምታቀርበው። አፍሪካ በጋዜጦች የተሰኘው ፕሮግራማችን ስለ አፍሪካ ከተጻፉት የተወሰኑትን ጨምቆ ያቀርባል። የታላቁ የህዳሴ ግድብ ግንባታ የሞትና የሽረት ጉዳይ ነው ስትል ኢትዮጵያ ለግብጽ ምላሽ ሰጠች። የዛሬው አፍሪካ በጋዜጦች ዝግጅታችን በነጥብ ላይ ያተኮረ ይሆናል። አረብ ኒውስ የተባለው በሳውዲ አረቢያ የሚታተም ዕለታዊ ጋዜጣ ድረገጽ የኢትዮጵያ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በቅርቡ ቃታርን በጎበኙበት ወቅት ታላቁ የህዳሴ ግድብ በተመደበለት የጊዜ ገደብ ይጠናቀቃል ማለታቸውን ገልጿል። ግብጽ ግን የውሃ መብቷን ለመጠበቅ ስትል አስፈላጊ እርምጃዎችን ለመውሰድ የምትችልበትን መንገድ እያጠናች መሆኗን ገልጻለች። ግብጽ ይህን ያለችው ግድቡ በግብጽ ላይ የሚኖረውን ተጽዕኖ በሚመለከት አንድ የፈረንሳይ አማካሪ መስሪያ ቤት ያቀረበውን ዘገባ ኢትዮጵያና ሱዳን ከመፈረም ከተቆጠቡ በኋላ መሆኑን አረብ ኒውስ ድረገጽ ላይ የወጣው ዘገባ ጠቅሷል። ታላቁ የኢትዮጵያ ህዳሴ ግድብን በሚመለከት የሚካሄደው ድርድር ያለበት ሁኔታ ያሳስባል። ምክንያቱም የውሃ ደህንነት ጉዳይ ለግብጽ የብሔራዊ ጸጥታ ዋናው አካል ነው ሲሉ የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ መናገራቸውን አረብ ኒውስ የተባለው ጋዜጣ ድረገጽ ጠቁሟል። አያይዘውም የውጭ ጉዳይ ሚኒስትሩ የድንበሮቹን ውስብስብነት ከኢትዮጵያና ከሱዳን ከተቀሩት የናይል ተፋሰስ ሀገሮች እንዲሁም ከዓለም አቀፍ ማህበረሰብ ጋር በመነጋገር ልንወጣው እንፈልጋለን ማለታቸውን ድረገጹ አክሏል። ግብጽ፣ ኢትዮጵያና ሱዳን የፈረሙትን የሶስትዮሽ የመሰረተ ሐሳብ ስምምነትን ታከብራለች። ዓለም አቀፍ ወንዞችን በሚመለከት ያለውን ዓለም አቀፍ ሕግን አስመልክቶ የሶስቱን ሀገሮች ግንኙነት ለማራመድ በቂ ነው የሚል እምነት አላት። የድርድሩ ዓላማ የጋራ ጥቅም ለማግኘት ነበረ፣ ግን ይህ አልሆነም ሲሉ የግብጽ የውጭ ጉዳይ ሚኒስትር መግለጻቸውን አረብ ኒውስ ጋዜጣ ድረገጽ ላይ የወጣው ዘገባ ጠቅሷል። ከሁለት ሳምንታት በፊት የግብጽ የኢትዮጵያና የሱዳን የውሃ ሚኒስትሮች ካይሮ ላይ የተገናኙበት 17ኛው የሶስትዮሽ ብሔራዊ ቴክኒካል ኮሚቴ ስብሰባ የፈረንሳይ አማካሪ ኩባንያ ባቀረበው ዘገባ ላይ ስምምነት አልተደረገም። የፈረንሳይ አማካሪ ተቋም ግድቡ በናይል ግርጌ ሀገሮች ላይ ሊኖረው የሚችለውን አንድምታ እንዲያጠና ነበር የተቀጠረው። ቴክኒካዊ ኮሚቴ እንደ አውሮፓ አቆጣጠር ባለፈው ህዳር 12 ቀን በተሰበሰበበት ወቅት ግብጽ መጀመሪያ ላይ የመግቢያውን ዘገባ ያጸደቀች ቢሆንም ሁለቱ ሌሎች የኮሚቴው አባላት ዘገባውን አላጸደቁም። ማሻሻያ እንዲደረግበት ያቀረቡት ጥያቄም ከዚህ ቀደም ከተስማማንበት ውጭ ነው ሲሉ የግብጽ የውሃና የመስኖ ሚኒስትር መሐመድ አብደል አቲ መናገራቸውን አረብ ኒውስ በተባለው ጋዜጣ ድረገጽ ላይ የወጣው ጽሑፍ ጠቅሷል። ሶስቱ አገሮች እንዳይስማሙ ምክንያት የሆነው የናይል ወይም የአባይ ወንዝ ውሃ ክፍፍል ድርሻን በሚመለከት የፈረንሳዩ አማካሪ ተቋም በዘገባው መግቢያ ላይ ያሰፈረው ነገር ነው። የግብጽ ድርሻ 55.5 ቢሊዮን ኪዩቢክ ሜትር፣ የሱዳን 18.5 ቢሊዮን ኪዩቢክ ሜትር እንደሆነ አድርጎ አስቀምጦታል። ኢትዮጵያ ደግሞ ይህን አትቀበልም። ምክንያቱም እንደ አውሮፓ አቆጣጠር በ1959 ዓ.ም ለተደረገው ውል እውቅና አትሰጥም ሲሉ መሐመድ አቡ ዘይድ የተባሉት የአረብ የውሃ መማክርት ፕሬዚደንት መናገራቸውን ዘገባው ጠቁሟል። የህዳሴ ግድብን የውሃ መሙላቱን ጊዜ ደግሞ ግብጽ ከ7 እስከ 10 ዓመታት እንዲፈጅ ትፈልጋለች። ኢትዮጵያ ግን ቢበዛ በ3 ዓመታት ውስጥ እንዲሞላ ትሻለች። የኢትዮጵያ የውሃ የመስኖና የኤሌክትሪክ መብራት ሚኒስቴር ባወጣው መግለጫ ኢትዮጵያ፣ ሱዳንና ግብጽ የጋራ መግባባት ላይ እንዲደርሱ እየተሞከረ ቢሆንም ግብጽ ወደ አማካሪው ተቋም እንዲላክ የቀረበውን የዘገባ ረቂቅ አልተቀበለችም ይላል። ሱዳን የዘገባውን መግቢያ እንዲሻሻል ሐሳብ አቅርባለች የሚለውን የግብጽ የውሃ ሀብትና የመስኖ ሚኒስቴር ያወጣውን ዘገባ የሱዳኑ አምባሳደር አልተቀበሉትም። ከመጀመሪያው ስለ ስብሰባ ጊዜ አንስታ በርካታ ዘገባውን የሚያሻሽሉ ሐሳቦችን ስታቀርብ የቆየችው ግብጽ እንጂ ሱዳን አይደለችም ሲሉ የሱዳኑ አምባሳደር አስተባብለዋል። እንዳውም የግብጹ መግለጫ እንደሚለው ሳይሆን
ሁሉም ስብሰባዎች የወዳጅነትና የመግባባት መንፈስ በተሞላበት ሁኔታ ነበር የተካሄዱት ብለዋል አምባሳደሩ። የውሃ ሀብትና የመስኖ ስራ ሚኒስትር የነበሩት በአሁኑ ወቅት የአረብ የውሃ ካውንስል ፕሬዚደንት የሆኑት መሐሙድ አቡ ዘይድ በበኩላቸው የሚያስፈልገው ከፕሬዚዳንቶች ከመንግስታትና ከውጭ ጉዳይ ሚኒስትሮች ጋር የፖለቲካ ድርድሮች ማካሄድ እንጂ በአሁኑ ወቅት የግድቡን ጉዳይ ዓለም አቀፍ ገጽታ ማስያዝ ተገቢ አይደለም ሲሉ ማስጠንቀቃቸውን አረብ ኒውስ የተባለው ጋዜጣ ድረገጽ ዘግቧል። ኢትዮጵያ በበኩሏ የታላቁ ህዳሴ ግድብ ግንባታ የሞትና የሽረት ጉዳይ ነው ስትል ለግብጽ አባባል ምላሽ ሰጥታለች ይላል ዋሽንግተን ፖስት ጋዜጣ ድረገጽ ላይ የወጣ ዘገባ። የኢትዮጵያ ውጭ ጉዳይ ሚኒስቴር ያወጣው መግለጫ ትላንት ሐሙስ ይህን ያለው የግብጽ ፕሬዝደንት የውሃ ደህንነት ለግብጽ የሞትና የሽረት ጉዳይ ነው ካሉ በኋላ ነው ይላል ዋሽንግተን ፖስት ጋዜጣ ድረገጽ ላይ የወጣው ጽሑፍ። የህዳሴ ግድብ ግንባታ ከ60 ከመቶ በላይ መድረሱን የኢትዮጵያ ባለሥልጣኖች ገልጸዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ያወጣው መግለጫ የናይል ውሃ ድርሻ ፍትሐዊና ተመጣጣኝ በሆነ መንገድ እንዲያዝ ኢትዮጵያ ከሱዳንና ከግብጽ ጋር መስራቱን ትቀጥላለች ማለቱን ዋሽንግተን ፖስት ጋዜጣ ድረገጽ ላይ የወጣው ዘገባ ጠቅሷል። ኢጅፕት ኢንዲፐንደንት የተባለው ድረገጽ ደግሞ የሱዳን የውጭ ጉዳይ ሚኒስትር ኢብራሂም ገንዱር ሱዳንና ግብጽ እንደ አውሮፓ አቆጣጠር በ1959 ዓ.ም የውሃ ድርሻ ስምምነት ከፈረሙ ወዲህ ግብጽ የሱዳንን የውሃ ድርሻን እየተጋራች ነው ማለታቸው አስገርሞኛል ሲሉ የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ መናገራቸውን ጠቁሟል። የግብጽ የውሃ ጉዳይ ሚኒስትር ስለ ጉዳዩ ሲያስረዱ ሱዳን በየዓመቱ በ18.5 ቢሊዮን ኪዩቢክ ሜትር የሚገመት የውሃ ድርሻን ትጠቀማለች። ሆኖም ያንን ያህል ውሃ የመጠቀም አቅሟ ስላነሰ የተወሰነ የውሃ መጠኗ ወደ ግብጽ ይሾልካል። ይህ የሚሆነው ደግሞ በሱዳን ፈቃድ ነው ማለታቸውን ኢጅፕት ኢንዲፐንደንት ድረገጽ ጠቅሷል። አያይዘውም የግብጽ የውጭ ጉዳይ ሚኒስትር በመሰረቱ ይህ ክስተት ለግብጽ ከፍታ ያለው ግድብ ሸክምና አደጋ መሆን አልቀረም፣ ምክንያቱም በተለይም ጎርፍ በሚበዛበት ወቅት ከሱዳን የሚሾልከው ውሃ ተጨምሮበት ስለሚበዛ ግብጽ ትርፉን ውሃ የወንዙን ወይም ከግድቡ ጀርባ ካለው ቶሽቃ ባህር በከንቱ እንዲፈስ ታደርጋለች በማለት አስረድተዋል። ግብጽ ኢትዮጵያና ሱዳን ሲያካሂዱት የቆዩት የሶስትዮሽ ድርድር አጣብቂኝ ውስጥ በገባበት ወቅት የሱዳን የውጭ ጉዳይ ሚኒስትር በሀገራቸውና በግብጽ መካከል ያለውን የውሃ ግንኙነት የአበዳሪና ተበዳሪ አይነት አድርገው ማቅረባቸው ሊገባኝ አልቻለም ብለዋል የግብጹ የውጭ ጉዳይ ሚኒስትር። የግብጹ ባለስልጣን ባለፈው ሰኞ በሰጡት መግለጫ ግብጽ አሁን የውሃ ዕዳዋን ለሱዳን የምትከፍልበት ጊዜ ደርሷል፣ የኢትዮጵያው የህዳሴ ግድብ የውሃ ድርሻዋን ይይዝላታል ሲሉ ምጸታዊ አነጋገር መሰንዘራቸውን ኢጅፕት ኢንዲፐንደንት ድረገጽ አስነብቧል። አድማጮች፣ የዛሬው አፍሪካ በጋዜጦች ዝግጅታችን እዚህ ላይ ያበቃ። ሳምንት በሌሎች ርዕሶች እስክንገናኝ በደህና ቆዩ። የአርብ ምሽት ዝግጅታችን ይቀጥላል። አሁን ደግሞ እሰጥ አገባ ይቀርባል። ሰሞነኛውን የኢትዮጵያ የፖለቲካ ትኩሳት ለመለካትና በአጠቃላይም የሀገሪቱን ቀጣይ ዕጣዎች ለመቃኘት የሚጥር ክርክር ነው እሰጥ አገባ ዛሬ ይዞ የቀረበው። በእሁዱ የራዲዮ መጽሔት የአገር ጉዳይ በተሰኘው ልዩ ፕሮግራማችን የተወያዩ ሁለት እንግዶች ናቸው። አገሪቱ ለገባችበት ቀውስና ለህዝባዊ ጥያቄዎች ሁነኛ ምላሽ ለማፈላለግ መሰረታዊ ናቸው ባሏቸው ጭብጦች ዙሪያ ጠበቅ አድርገው የሚከራከሩት አቶ ያሬድ ጥበቡና ፕሮፌሰር ዳንኤል ተፈራ ናቸው ተከራካሪዎቹ። ያከራከረው የፕሮግራሙ አዘጋጅ አሉላ ከበደ። ዶቼ ዶክተር ዳንኤል ተፈራና አቶ ያሬድ ጥበቡ ባለፈው ሳምንት መገባደጃ የአገር ጉዳይ በተሰኘው ፕሮግራማችን በወቅታዊ የኢትዮጵያ ፖለቲካ ጉዳዮች ሰፋ ያለ ውይይት ላይ በጊዜው ያነሳችኋቸውን የግራና ቀኝ የሚታዩ ነጥቦች መነሻ በማድረግ ለዛሬው የክርክር ፕሮግራም ተመልሳችሁ ስለመጣችሁ አመሰግናለሁ። ቀደም ባለው ውይይታችን ላይ ያነሳሁትን አንድ ጥያቄ ተመልሼ በማምጣት ከዚያ እንደርደር።
አቶ ያሬድ እርሶን አስቀድማለሁ። ከአመራሩም ሆነ ሀገሪቱን እያስተዳደረ ባለው ገዢ ፓርቲ በኩል በውስጡ ሊፈጠሩ የሚችሉ የሚቀሰቀሱ ለውጦች ለሚፈለገው አቅጣጫ የሚረዱ አስገዳጅ ሁኔታዎችን ይፈጥራሉ ይመስለኛል። በደምሳሳው ጥያቄዎቹ ብዙ ናቸው። መንግስት ሊያመጣ ይችላል ተብሎ የሚጠበቁ ለውጦችን አቅም የለውም ወደሚለው አዝማሚያ ሄዱ እስኪመስል ድረስ በግልጽ የሚነገሩ በፍርሃት ተሸብቦ የቆየ የለውጥ ጥያቄ እስከ ማንሳት ድረስ ደርሷልና አሁን ለዛ ሰዓት አላለፈም ወይ? በርግጥ ተጨባጭ ሆነ ሌሎችን የመፍቀድ ወይም የማስገባት ፍቃደኝነቱ መምጣት የለበትም ወይ? ወደ ሌላ ቦታ ከመሄድ በፊት ሌሎችን የማስገባት ፍቃደኛነት ለማምጣት የሚያስችል ሀገራዊ የፖለቲካ ሁኔታ ቢኖር ልክ ነው። ግን ያ ሁኔታ አለ የሚል ግንዛቤ የለኝም በኔ በኩል። ምክንያቱም የሰሩት የፖለቲካ የድርጅት ስራ ያንን ሊያስከትል የሚያስችል አቅም አልገነቡም። የተደራጁ ህዝባዊ ማህበራት ውስጥ ገብተው የሰሩት ስራ አልነበረም። የነሱም ድክመት ብቻ ሳይሆን የስርዓቱን ባህሪ፣ ይሄ ስርዓት አንድ መረዳት ያለብን 1-5 የሚያደራጅና ይሄ የማደራጀት አቅሙ ደግሞ እስከ አንደኛ ደረጃ ተማሪዎች ድረስ ወርዶ ኢቭን ተማሪዎችን ለዚህ አላማ እስከ ማደራጀት ደረጃ ድረስ የሚገፋ ነው። የፓርቲው አባላት እስከ 7-8 ሚሊዮን የሚደርሱ ናቸው። የሁሉም ድርጅቶች አባላት የባዴን እስከ 2 ሚሊዮን፣ ኦህዴድ እስከ 3 ሚሊዮን፣ ደቡብ ራሱ እስከ 1.5 ሚሊዮን አባላት አሉትና በዚህ ሁኔታ ፍራአቱ ሊወድቅ እየተንገዳገደ ነው። ስለዚህ ሳይወድ ሌሎች የፖለቲካ ኃይሎችን አስገብቶ ሁኔታውን መማዳን ይገባል የሚያስብል አይነት ሁኔታ ያለ አይመስለኝም። ይሄ ባለበት ሁኔታ ማድረግ የምንችለው ጥገና ነው። ይሄ ጥገና ደግሞ ሊመጣ የሚችለው ፍራአቱ ውስጥ ባሉት ኃይሎች ነው ብዬ ነው ማስበው። እዚህ ፍራአቱ ውስጥ ካሉት ኃይሎች ደግሞ ቢያንስ ሁለቱ ኦህዴድ በተመቻቸ መንገድ በአዴን ደግሞ በተወሰነ መልኩ ማለት በሚቻል የለውጡን ፍላጎት ያሳያሉ። ይሄንን ግፊት በማድረግ ያለንን እድል መሞከር አለብን። ይሄን ባንሞክር ምንድን ነው ያለን ምርጫ? ተፈደን ታስረን ምናምን መኖር ነው። እና ያ እንደ ምርጫ መውሰድ ያለብን አይመስለኝም። መልካም። የተለየ ሐሳብን የማስተናገድ ፍቃደኝነት የሌለው የስርዓት አካሄድ ነበርና አሁንም መምጣት ካለበት ለውጡ በውስጥ ነው ይላሉ። ዶክተር ዳንኤል አቶ ያሬድ ያነሷቸውን ሐሳቦች መጠየቅም ይችላሉ፣ በተለየ መንገድም ማየት ይችላሉ። እኔ ያስቀደምኩትን ጥያቄ አጣምረው። እሺ፣ አቶ ያሬድ ከተናገሩት ሁለት ቃላት ጽፌ ይዣለሁ። አንደኛው ዜግነት፣ ሁለተኛው ማንነት። ቀደም ብለው ማንነትን ገልጸዋል። እነዚህ ሁለቱ አሁን በሀገር ውስጥም ሆነ ከሀገር ውጭ ፖለቲከኞች የተሳተፉበት ክርክር ነው እና ስለ ፖለቲካው አስተያየት መስጠት አልፈልግም። ምክንያቱም ቅድም አቶ አሉላም እንዳልከው አሁን ያለንበት ሁኔታ ለየት ያለና አስጊ ነው። በሱ ስማማለሁ። ወደዛ ከማለፌ በፊት ዜግነትም ይሁን ማንነት ኢትዮጵያ ሕዝብ ከጥንት ጀምሮ ሲጠይቅ የነበረውን የግለሰብ ነጻነትና እኩልነት አይሰጥም። አሁን ለምሳሌ ዚምባብዌን ብንወስድ የግለሰብ ነጻነት አለ ማለት አንችልም። አሜሪካንን ስንወስድ ሙሉ በሙሉ የግለሰብ ነጻነት አለ። ሁላችንም በሱ ኮርተን ነው የምንኖረው። ስለዚህ የግለሰብ ነጻነት አስፈላጊ ነው። ዜግነት ብቻውን በቂ አይደለም። ማንነትን ቢባል የግለሰብ ነጻነት መስጫ አይደለም። እንዲያውም ማንነት የግለሰብ ነጻነትን ይጻረራል። ይሄ ቦታ አይደለም ውጣ፣ እዚህ አልተወለድክም፣ ስንት ደም ፈሷል በከንቱ፣ ህጻናት ሳይቀሩ ተገለዋል በዚህ ነገር። ቡድናዊ ማንነትን ነው አሁን የሚገልጹት፣ በአንድ ጎሳ ወይም ብሔር ቡድናዊ ነው። በግለሰብ አንድ ሰው ተነስቶ ማነኝ አይልም፣ ስሙን ነው የሚነግሩት። እኔ አሁን ማነኝ ብል ዳንኤል ተፈራ ነው የሚሉት። በቡድን ነው ይሄ ማንነት የሚመጣ እና እሱ ያመጣው ጠንቅ ነው ይሄንን። ሁለተኛው ልናገር የምፈልገው አሁንም አቶ ያሬድ እንደ መፍትሄ ብለው የጠቀሱት ነው። ሁለት ድርጅቶች አሁን በገዢው ፓርቲ ኢህአዴግ በሚባለው ውስጥ አንዳንድ ነቃ ያሉ ድርጅቶች አሉ ብለዋል። እኔ እሱ እስከዚህም ተስፋ አይሰጠኝም፣ ብዙ መመኘትም አያስፈልግም። ኢትዮጵያን እዚህ አይነት ሁኔታ ውስጥ የጨመረው በጦር ኃይል አሸንፎ አገሪቷን የያዘው የህወሓት ክፍል ነው። አሁን የህወሓት ክፍል አስጊ ሁኔታ ላይ ነው ያለው። ይህንን ጠንቅቀን መገንዘብ አለብን። አንደኛ የሰሩት ስራ ደም አጋብቷል። አገሪቷ ውስጥ ከጎንደር ጀምሮ እስከ ደቡብ ሲዳሞ ድረስ ትልቅ ጥላቻ ፈጥሮባቸዋል። ይህ
ትልቅ ምልክት ሊሆናቸው ይገባል። ይሄንን የዘረጉትን የክልል ፍርሃት አጥፈው የክፍለ ሀገርን ፍርሃት መልሰው መዘርጋት አለባቸው። ይሄንን ካደረጉ ህዝብ በሰላም ይኖራል፣ እነሱም ከህዝብ ሊታረቁ ይችላሉ። እንደልባቸው እንደማንኛውም ኢትዮጵያዊ ተዘዋውረው ሰርቶ መኖር ይችላሉ። ይሄ ነገር ቀላል አይደለም። አሁን ኢትዮጵያ ላይ የመጣው ችግር ቀላል አይደለም። መጀመሪያ ህዝቡ የሚነሳው እነሱ ላይ ነው። እነሱ ላይ ብቻ አይደለም። ይሄንን ነገር በቀላሉ እዚህ ተቀምጠን ማየት አንችልም። የዛሬ አንድ አመት ተኩል እኔ አዲስ አበባ ነበርኩ። ወደ ሲዳሞ ሞርጃ ይቻለሁ። የህዝቡን ብሶት ተመልክቻለሁ። የህዝቡን ጭንቀት ተመልክቻለሁ። የህዝቡ አጠቃላይ አስተሳሰብ ቅኝ ግዛት ነን ነው የሚለው፣ አገር የለንም ነው የሚለው። ይሄንን ነገር በፖለቲካ መልክ ማየት አንችልም። ፖለቲከኞችም ለዚህ መፍትሄ የላቸውም። ፖለቲከኞች ራሳቸው አላማ አላቸው። ለዚህ ችግር መፍትሄ የሚያመጣ ችግሩን የፈጠረው ህወሓት ራሱ ነው። አመሰግናለሁ። መልካም የሚያከራክሩት። እሺ አቶ ያሬድ፣ ህወሓት በዚህ ላይ መፍትሄ ማምጣት አይችልም። ህወሓት በኢህአዴግ ውስጥ ያለው አመራር ቢሆን እየተሸረሸረ ራሱ አዲስ አበባ እንኳን መቆየትን መፍራት የጀመረበት ሁኔታ ውስጥ ነው ያለው። ህወሓት በኢህአዴግ ላይ ያለው ቁጥጥር እየደከመ ከመሄዱ ጋር በተያያዘ ከትግራይ ወኪልነቱ ጋር ያም ደግሞ የትግራይ ህዝብ ወኪል ነው ብሎ እስከተቀበለው ድረስ ነው የሚመጣጠን ሚና በኢህአዴግ ውስጥ የሚጫወትበትን ሁኔታ እንዲቀበል ግፊት መደረግ ነው ያለበት። ያን እስከተቀበለ ድረስ ሁኔታዎች እየተረጋጉና መልክ እያያዙ ሊሄዱ ይችላሉ። ነገር ግን አሁን ዶክተር ዳንኤል እንደሚሉት ህወሓት ይሄ ነገር ሙሉ ለሙሉ ከቁጥጥር ውጪ እየወጣ ስለሆነ ያሉትን የክልል ምክር ቤቶች አፍርሼ፣ የክልል ፓርቲዎች አፍርሼ፣ የፌዴራል አደረጃጀቱን ሙሉ ለሙሉ ሰርዤ ወደ ድሮ ክፍለ ሀገር መለሳለሁ ሊል የሚችልበት የአይዲዮሎጂም የፖለቲካ ፍላጎት ምክንያትም አይኖረውም። ያለውም የህዝብ ተቃውሞና እንቅስቃሴ ይሄ እንዲሆን የሚያስገድድ ባህሪም የለውም። የእንቅስቃሴዎቹም ባህሪ አይነት መልክ የላቸውም። ሌላው ቀርቶ ራሱ የኢትዮጵያዊነት መልህቅ ነው አንከር ነው ይባል በነበረው በአማርኛ ተናጋሪው ህዝብ አካባቢ እንኳን የማንነት ስሜቶች እየጠነከሩ የመጡበት ሁኔታ ነው ያለው። በተለይ ደግሞ ይሄ ትምህርት የቆጠረው በዚህ በ25 ዓመታት ውስጥ ባለው ፍርሃት የፖለቲካ አስተሳሰብ ውስጥ ያለፈውን ስና ኢትዮጵያ ደግሞ ወጣቶች ሀገር ነው። 65 እስከ 70 በመቶ ከ30 አመት በታች ያሉ ወጣቶች ያሉበት ሀገር ስለሆነ የተቀየረውን የፖለቲካ ሁኔታ ከማንነት ጋር ተያይዞ መረዳት ያስፈልጋል። ፖለቲካ ነው መፍትሄው። ወያኔ ያስተኛውን ዲክቴት ማድረግ የሚችልበት አቅም ላይ ያለ አይመስለኝም። ህወሓት ኃይል የለውም የሚለው ትክክል አይደለም። ወታደሩን ማን ነው የሚቆጣጠረው? የኢትዮጵያ ወታደር ተብሎ አሁን አገሪቷን የያዘው ማን ነው? የህወሓት ወታደር ነው። እና እንደዚህ ሌሎቹ የመጡ ፖለቲካዎች ያመጣሉ የሚባለው ነገር ትክክል አይደለም። የወታደር ኃይል አለው። የጸጥታውን ኃይል የያዘው እሱ ነው። የሀገሪቷን ኢኮኖሚ የሚመራው እሱ ነው። የሆነ ሆኖ ፈልጎ አይደለም የሚለውጠው። ይህንን በራሱ ላይ የሚመጣው ችግር ሊያስገድደው ይችላል ነው ያልኩት። አመሰግናለሁ። መልካም። ከግራም ከቀኝም ይህን ውይይት የሚከታተሉ ሰዎች የሚወስዷቸው ነጥቦች ቀደም ብዬ በመግቢያው እንደጠቀምኩት የሚከራከሩ የሚነጋገሩባቸው ይኖራል። የሀሳብ ልዩነቶች ኖረውም የጋራ የሆነ ወደፊት የሚያራምድ መነጋገሪያ ሀሳብ ማምጣት ነውና የዚህ ፕሮግራም አላማ። እስኪ እናንተም ማሳያዎቹ ነው የተለያየ ሀሳብ ኖሯችሁ፣ ነገር ግን የኢትዮጵያ ጉዳይ ግድ እንደሚለው ሰው የከፋ ሁኔታ ከመምጣቱ በፊት እንዲህ መደረግ አለበት እያላችሁ ነውና እስኪ በዛ መንፈስ ሌሎችም በዚህ ሰዓት የሚከታተሏችሁ ልክ አሁን እናንተ እንደምታረጉት የማይስማሙባቸው ወይም የተለያየ እይታ ያላቸው አቋሞች ወይም አመለካከቶች ይኖራሉና የጋራ ሊሆኑ የሚችሉት ሀሳቦች የትኞቹ ይሆኑ? አቶ ያሬድ፣ የጋራ መፍትሄ ሀሳብ ሊሆኑ የሚችሉ አንደኛ ኢትዮጵያዊ ዜግነት ሁላችንን የሚያስተሳስር የጋራ መሆኑን የመቀበልና ይሄ ጎልቶ የሚታይበትን ኢትዮጵያ ለማምጣት በስርዓቱም ውስጥ ያሉት ሆኖ ከስርዓቱ ውጭ ያለው ህዝብ እንዲያምንበት ማድረግ እና የኢትዮጵያን ታሪካዊ ቦታ፣ የወደፊት ተስፋዋን፣ ዛሬ ያለችበትን ሁኔታ የምንስማማበት ሁኔታ መፍጠር አንዱ መንገድ ይሄ ነው። ከሁሉ በላይ ግን እኔ አሁን በእጃችን ላይ ያለ እና ቀዳሚው ነገር የሚመስለኝ ኢህአዴግ ውስጥ የተፈጠረው የፖለቲካ ድቀት ተባብሶ አገሪቱን ወደሚያተራምስ ደረጃ እንዲወርድ ሳይሆን
ኢህአዴግ ውስጥ በሚኖር ህጋዊ ፖለቲካዊ መንገዶች መምጣት የሚችልባቸው እድሎች በሙሉ ግፊት መደረግ አለባቸው፣ እድል መሰጠት አለባቸው ብዬ አምናለሁ። ይሄ ምን ማለት ነው? በአሁን ሰዓት የወያኔ ግፊት አንቀበልም ማለት የጀመሩት የሁለቱ ክልል ድርጅቶች የኦሮሞ ህዝብ ዴሞክራሲያዊ ድርጅት እና የብሔረ አማራ ዴሞክራሲያዊ ንቅናቄ ውስጥ የሚታዩት መንፈሶች እነዚህን መሰረት አድርጎ እነሱ ፓርላማ ውስጥ የበላይነት አላቸው። ይሄንን በፓርላማ ውስጥ ያለ የበላይነታቸውን ተጠቅመው ለምሳሌ የፖለቲካ እስረኞች እንዲፈቱ ማድረግ ይችላሉ። ለምሳሌ ፓርላማው ለፕሬዚደንቱ ፕሬዚደንት ሙላቱ ነው ስማቸው? ልክ ነው፣ ሙላቱ ተሾመ። ለሳቸው እነዚህ የፖለቲካ እስረኞች ዶክተር መራራ ጉድና፣ በቀለ ገርባ፣ እስክንድር ምናምን ይፈቱ ብለው ያሉትን የፖለቲካ እስረኞች 100 የሚሆኑ 200 የነሱን ስም በማቅረብ ያ እንዲደረግ ማድረግ ይችላሉ። ኢትዮጵያን ይሄ አጠራቆ ያዘው የማንነት ፖለቲካ ትንሽ እልባት እንዲያገኝና በጋራ የሚያስተሳስሩ ነሴቶች ላይ እንዲኖር ህገ መንግስቱ ሊሻሻል የሚችልባቸውን አንዳንድ ቦታዎች መጠቆም ይችላሉ። እንደዚህ እያደረግን እየተረጋጋን ለውጥ ማምጣት እንችላለን እና ጠገናዊ ለውጥ ወይንም ሪፎርም መፍትሄ ሊሆን ይችላል። ጊዜው አላለፈም። የግድ በጣም አመጻዊ የሆነ ለውጥ ማምጣት አለበት ብዬ አላስብም እና በዚህ መንገድ ብንሄድ አገራችን ትጠቀማለች ብዬ ነው ማስበው። መልካም። የተለያየ ሐሳብ ያላቸውም ብዙዎች ሊስማሙ ሊጀምሩ የሚችሉት የጋራውን መንገድ አስመልክቶ ነበር ቀደም ብዬ ጥያቄ ወረወርኩት። ዶክተር ዳንኤል አሉናንና እንግዶቹን እናመሰግናለን። አድማጮች፣ ፕሮግራሙ አልተጠናቀቀም። ሰፋ ያለውን ቀሪ ዝግጅት በነገ ቅዳሜ ምሽት እናሰማለን። ለአሁኑ እንግዶቻችንን አቶ ያሬድ ጥበቡንና ፕሮፌሰር ዳንኤል ተፈራን ስለተሳትፏቸው እናመሰግናለን። አብራችሁን ቆዩ። ቀጣዩም ዝግጅት አሉላ ከበደ ያቀናበረው ነው። በነገው ዕለት ለሚከፈተው የኒውዮርኩ የአፍሪካውያን ዓለም አቀፍ የፊልም ፌስቲቫል የተመረጠ ኢትዮጵያዊ ፊልም ላይ ያተኩራል። ውቭን የተሰኘው ኢትዮጵያውያንና አሜሪካውያን የተሳተፉበት ፊልም ነው። አሉላ ከፊልሙ ዲሬክተሮች አንዷ የሆነችውን ሰሎሜ ሙሉጌታን ከኒውዮርክ በስልክ አነጋግሮ ተከታዩን አቀናብሯል። You must be at peace. Find peace. Choose peace. I have not been listening to that voice for many years. አመሰግናለሁ አሉላ። እግዚአብሔር ይስጥልኝ። ውብን በአማርኛ በግርድፍ ትርጉሙ የተገመደው የሚል ስያሜ ልንሰጠው እንችላለን። በሁለት ቋንቋዎች ሁለት ባህሎች መካከል የሚመላለስ ሀዘን፣ ደስታን፣ ተስፋን የሚያንጸባርቅ በነገው ዕለት በኒውዮርክ የአፍሪካን ዳያስፖራ ፊልም ፌስቲቫል ከተመረጡት ፊልሞች አንዱ ሆኗል። እስኪ መጀመሪያ ለፊልም ፌስቲቫሉ የበቃበትን ሁኔታ ንገሪን ሰሎሜ። ፊልሙ የተሰራው ኒውዮርክ ነውና እኔ መጀመሪያ እንኳን ፊልሙን ልታይ የፈለኩት ኒውዮርክ ነበረ። ግን የኤሌ ፌስቲቫል ቀደመውና መጀመሪያ ኤሌ መጣ። ከዛ ክሊቭላንድ ሄደ፣ ዲሲ ሄደ፣ አትላንታ ሄደ። ዞሮ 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 አሁን መጨረሻ ላይ ኒውዮርክ መጣ እና ለእኔ ደግሞ ኒውዮርክ በጣም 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 ስፔሻል ነው። ምክንያቱም ፊልሙ ኒውዮርክ ነው የተሰራው እና በጣም ብዙ ሰዎች ኒውዮርክ ያሉ ሰዎች ፊልሙን በጉጉት ሲጠብቁት ነበር። አዎ
እና ይሄ ፌስቲቫል ደግሞ ጥሩነቱ እንዳልከው ቀደም ብለ ዳያስፖራን ፊልም ፌስቲቫል ነው እና ብዙ ፊልሞች የታሪክ ያላቸው የውጭ አፍሪካን ታሪክና አሜሪካን ካልቸር ታሪኮች ያመጣሉ እና ሌላም ፌስቲቫል ኒውዮርክ ውስጥ መርጠውን ነበር። እኔ ግን ይሄኛው ፓርቲክዩሊ ለወቨን በጣም ጥሩ ነው ምክንያቱም ዳያስፖራን ፌስቲቫል ስለሆነ በፊልሙ የተንጸባረቀውን ታሪክ የበለጠ የሚያጎላ መድረክ ነው እና ይሄን ከሌሎቹ አስበልጣለሁ ያልሽን ነው። አዎ ልክ ነው። የሚያመጡት ፊልሞች ብዙዎቹ የሌላን ሀገር ታሪክ የተመለከተና የአሜሪካንን ሀገር ካልቸር የተመለከተ ታሪኮች ነው የሚያመጡትና ለወቨን ይሄ ጥሩ ነው ምክንያቱም የወቨን ታሪክ እንደምታውቀው የኢትዮጵያንኛን ታሪክና የአሜሪካን ሀገርን ካልቸር ታሪክ ነው ያያዘው ፊልሙና በዚህ አይነት ለዚህ ፌስቲቫል አይ ቲንክ ጥሩ ይመስላል ፌስቲቫሉ። ደክ ነው ተስማሚ ይመስላል። ሰሎሜ የፊልሙ ዳይሬክተር ብቻ ሳትሆኚ ዋናውን ገጸ ባህሪ ሆነሽም ትጫወቻለሽ። ስለ ፊልማችሁ በመተናገሩበት ኢትዮጵያውያንና አሜሪካውያን ተዋናዮች የተሳተፉበት አይነተኛ ፊልም ነው። በፊልም ስራ ውስጥም ከተዋናዮች ውጪ ግብጻዊቷን ተባባሪ ዳይሬክተር ካንቺ ጋር አብራ ዳይሬክት ያደረገችውን ናጓ ኢብራሂምን ጨምሮ ራያን ተዋቂ የፊልም ተዋናይ በርካቶች ተሳትፈውበታል። ስለ ፊልማችሁ በመተናገሩበት የመጤ ጥላቻ የገነነ በመጣበት ባሁን ወቅት በአሜሪካ የሲኒማ ስክሪን ላይ እንብዛም የማይታየውን የስደተኛ ታሪክ በአሜሪካ ባህል ውስጥ የተዋሃደበትን የሚታይበትን ቀለም የኢትዮጵያን ባህል ውበትና ወግ ለማጉላትና ለማውጣት እንደፈለጋችሁ ትናገራላችሁ። ፊልሙን በመድረስም ዳይሬክት በማድረግም ተሳትፈሻል። ከተዋናይነት ሺ በተጨማሪ ራያን ስፋን የአሜሪካውን ባህል ጽፏል። ግብጻዊቷን ናጓ ኢብራሂም ተባባሪ ዳይሬክተር በመሆን ፊልሙን ካንቺ ጋር ዳይሬክት አድርጋለች። ሌሎችንም አሜሪካውያን ታዋቂ ፊልም ሰዎች እንዴት ሊሳተፉ እንዴት በዚህ ሊማረኩ ቻሉ ንገሪን እስኪ። መጀመሪያ እንዳልከው ራያን ስፋን ነው የተዋወቅኩት። እሱ ደራሲው ነው ከኔ ጋር አብረን የደረስነው ይሄንን ፊልም እና እኔ ይሄን ሀሳብ ሲመጣልኝ የአሜሪካን ካልቸር ደራሲ ፈልግ ነበረ እና ራይን ብዙ ፕሌይ ይጽፋል፣ ድራማዎች ይጽፋሉ እና ጓደኛ ነበረች አስታወቀችን። አያቀኝም አላውቀውም፣ ግን ነገርኩት እኔ እንዲህ አይነት ታሪክ አለኝ ራሴ የኢትዮጵያን ካልቸር ጽፈዋለሁ፣ አንተ ደግሞ ከመሰለ ይህን ነገር ካመንክበት የአሜሪካን ካልቸሩ ደግሞ አብረን እንጻፍ፣ ግን አንተ በልዩ ቦታ የአሜሪካኑን ጻፍ አልኩት። እሺ አለ እና ግን መጀመሪያ ምን አለኝ፣ እኔ ስለ ኢትዮጵያ ምንም ማውቀው ነገር የለኝም ሲለኝ ምን አልኩት፣ ኦኬ ሄደህ ስለ ኢትዮጵያ ሪሰርች አርግ። እኔም እሺ አትበለኝ እምቢ አትበለኝ፣ ሄደህ ሪሰርች አርግና ንገረኝ ወደ ይሄን ማድረግ እንደምትፈልግ፣ ያለበዛ ሌላ ሰው ጋር ሄዳለሁ አልኩት። ሪሰርች ካረገ በኋላ ወዲያው ደውሎልኝ ለኛለችና ቆመች። ሰላም ቢሊል ነው ፕሮግራሙ ይከተላል ማለት ነው። በሰፊ ወደፊት ክብራትና ክብራን አድማጮቻችን ለዛሬ አርብ ምሽት ያሰናዳናቸው ዝግጅቶች በዚሁ ይጠናቀቃሉ። በዚህ በስቱዲዮ ፕሮግራሙን የመራው ንጉሱ ታምሬ ነው። ከኛ ጋር አብራችሁ ስለቆያችሁ እናመሰግናለን። ቀጥሎ የትግርኛ ፕሮግራም ነው የሚቀርበው። ሰላም ደህና ደሩ። Thank you.